يا فطار يا لك قوي قل من أقبى أسهين مملس اللي أنت كبيت عند أبارر كنيا وقالو لسودك مو يكرا لكو ماشين بيهون يكرا لهم لمن دنيا أقبى هو يين ما درج لك كنا بلا ثامنا له عندي تنيا لين دي إنس نقدر تادر قال له سانجاري في سلسي أكين ونات النبه من أنتي زاني سرقول لما ربشني متأشو أكين السنون دزالة سرقول لما أسكو مدزين لما تأشنا لأسكو مسيل دقمو بابي لون دوقاشو نقريني أنت أنا دقمو أكين يا أكيني نقررشو أزيد راسي متأشو ونات سرقول لما ربش نبر قوي قلن مكنات أنا موقف اللي بيونس من؟ هلو نم نقر انديس دفرو كاليلاسيز قارتا فرار رمى بياس بيهونال انديت بلو فيلو انقلتو انديت اسبلو كاليلاسيز قار فكر يازو بيهونال تككل انياك هدات من اندمي مسل ما يتفلق يهونال اي مسلهم سانجاري فيه امس ديك ابي جاه من الا امس ديك ابت قد بينور أمس دقيقة كسر قو أمس دقيقة كده مبلش مرة سكتوش نووي كسر قو بفيتنا أو كسر قو بفيت كسر قو أمس دقيقة بفيت مرة سكتوش نووي أمس دقيقة ويني بك أما بدينو آيات تبج السنة موكر روالو عند أيو تعالى بزي ملكو عدل በነገራችን ላይ በድጋሚ ወደ ቡጋር መስራት ይልቀጥል ነው ባለት ዳርሶ በኔ ህይወት ላይ ምንም አያገባውም ተግባባል ويسي أسازن سلام يمرد انا قراله قوم ايتم في صبين ترفو قوم مالش انت እናት ሰው ምርዳት አላስተማርች ሰው እንዲማይት ልክ እንዳልሆነ አታቂም አይ ስላላስተማርችኝ አይደለም በተሳሳተ መንገድ ተረድተኝ እሺ ትርጉማለሽ እዛ ጋር አለ መኪና ክፍ ማድረግ ይወሳለሽ አዎ እሱ እዛ ጋር አለ بزي من قد ما هون
እጅሽን ከስር አስቀምጪው። እራስሽን ነው ወይስ ግድግዳውን የምትቀቢው? አልገባኝም። ማንን ነው ማጽዳት ያለብኝ? ሰው ግን እንዴት እያወቀ ግድግዳውን በእጁ ይቀባል? ኤልቫን፣ በጣም እያስቸገርሽኝ ነው። ይኸውልሽ፣ የማትተይ ከሆነ በዚህ እጄ ነው እንዴት ታደርጋን? ትጀራት እንችልሽ መልክ ረፊ ነው። ውሃ ደፍተሽባት የለ እንዴ? ይህን ልብሷን እየቀየረሽ ነው የሚሆነው። በይ በቃሽ፣ አሁን ገላሽ ልጣብሽና በደንብ ጽድት ትላርግሽ። አይሆን አቶ ችጋር ይሉ ነይ ነይ፣ ወደዚህ ግቢ፣ መውጣት የለም። በይ አሁን ነይ። ሳንጃር በቃ ልቀቀኝ። እንደዚህ አይነት ንግግር ከተናገርሽ በኋላ ልቀቀኝ እያልሽኝ ነው? መልክ እዚህ ከሆነን አትሰማንም። ስለ ሁሉም ነገር አውርተን ሳንጨርስ ከዚህ ንቅንቅ አንልም። በሩን ቆልፌዋለሁ። አይ አይ፣ እንደዛ አታድርግተው እባክህ። ክፈተው በሩን፣ አትቆልፈው። ሲቆለፍ እፈራለሁ። እንግዲያውስ ክፍቱን። አሁን ደህና ነሽ አይደል? እንደዚሁ ክፍት ይሁን። አይ ችግር የለውም በቃ። ይኸውልሽ፣ መቼም እኔን አትፈሪኝም አይደለ? ጫፍሽን አለካሽ፣ ምንም ነገር አላደርግሽም። አይ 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 ሳንጃር፣ ማለቴ እንደውም ጭራሹኑ። ጭራሹኑ ምን? ዝም ብዬ ነው። ጨርሹ። ጭራሹኑ ምን? ቀለበት አድርገናል። እና አሁን ታዲያ ትስመኝ። አንቺ ያገባሁሽ ቀን ከንፈርሽ ከከንፈሬ ላይ የማሳፍ ግን እስከ ለተሞቴ ድረስ የልቤ ብቸኛዋን ሆነ ያው ያኔ ቀለበት ያደረግን ቀን እኔ ያኔ እንድትስመኝ ጠይቄ ነበር። ግን አንተ ያው ታውቃለህ። ደብደብ ነበርኩ። እስክንጋባ ድረስ ሳንጃር፣ ምን እያደረግን ያለ ነው? አንተ እኮ አሁን ባለ ትዳር ነህ። እኔ እና አንቺም ተጋብተን ነበር፣ ያው አንድ ቀንም ቢሆን ማለት ነው። ግን ልጅ አለን። እኔ ያንን ምሽት ማስታወስ አልፈልግም። አዎ እኔ እናንተ ልጅ አለን፣ ግን ተለያይተናል። ሁሉም አብቅቷል። እሱን መቀበል አለብን። እኛም ህይወታችንን እንድንኖር ተወን።
አንቺ መለያየታችንን ተቀብለሻል? ቆየው ቆየው ነው ያልሽው? እሺ እንደዛ ከሆነ በግምት መቼ ይሆናል? ከአመታት በፊት ያኔኛ ስንለያይ። ሳባረርሽ ማለትሽ ነው? በጣም ብዙ ውሸት ስትነግሪኝ ነበር። እውነቱን ከውሸቱ መለየት አቅቶኝ ስለነበር አብጄ ነበር። እኛን ረስተህን ነው ሳንጃሪ? ከአመታት በፊት እንደረሳሽኝ ትነግሪኛለሽ። ከዛ ደግሞ ሰርጉን ለማቋረጥ መጣሽ። ከዛ ደግሞ እንዴት እንደዛ ታደርጋለህ ትይኛለሽ። ከሰርጉ በኋላ ረሳህን ትይኛለሽ። አኪን ሊያስቆሚስ ሲሞክር ወጋሽ፣ እሱን ደግሞ አንቺም አልካድሽም። ከዛ በኋላ እንዴት ሌላ ሰው ችለህ አገባ ትይኛለሽ። መልሰሽ ደግሞ የኔና ያንተ ነገር አብቅቷል ትይኛለሽ። አሁንም ሌላ ውሸት እየነገርሽኝ እሻውን የምጠይቅሽን እውነቱን ብቻ መልሽልኝ። አኪል ለምንድን ነው ኢዛቤላን የሚያፈላልጋት? ምን? አኪን እዛ ሄዶ ነበር? አዎ፣ ስዊዘርላንድ ነበር እና ኢዛቤልን ሊጎዳት ነበር። ግን ኢዛቤል ምንም አልሆነችም አይደል? ምንም አልሆነችም፣ ምክንያቱም ገና ሊያጠቃ ሲል እኔ ቀድሜ ዘረርኩት። እስር ቤት የገባሁትም ለዛ ነው። ንገርኝ አኪ፣ እዛ ምን ሊሰራ ነው የሄደው? እውነቱን ንገሪ ላብድ ነው። ይኸውልሽ፣ እውነቱን በራሴ መንገድ እንደምደርስበት ነግሬሻለሁ። ገና በመጀመሪያ ሙከራዬ አኪንን አገኘሁት። ልክ እንደ እኔ እሱም እየፈለገች ነበር። ልክ እንደ እኔ እሱም እየፈለገች ነበር አይደል? አይደለም። ለምንድን ነው አኪን ሰርጉ ጋር እንዳትመጪ ያደረገች? ለምንድን ነው ሊያስቆምሽ የሞከረው? ለነገሩ አኪንን ሳገኘው ስለዚህ ነገር ሰማለሁ። አንቺም ግን ንገሪ። ምን ተፈጥሮ ነው? ምን ነው ሌላው ሸጠፋብሽ? አኪን ይወድሻል አይደል? አሁንም ከዚህ በፊትም ያንቺ ፍቅር አለበት አይደል? ይህንን ሁሉ ዓመትም የተከታተለን ለዚህ ነው። አባትሽ እንዲበጣብጠን የሚያደርገውም ለዚህ ነው። ከሙጌ ጋር የሚሆነው ለዚህ ነው። ለዚህ ሁሉ ምክንያት አንቺ ነሽ አይደል? መጥፎ ነገር አድርሶብሻል አይደል? አይ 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 የምትይው ውሸትሽን ነው አይደል? በፊት እውነቱን ስትናገሪ ነበር፣ አሁን ደግሞ መዋሸት ጀመርሽ አይደል? መነኩሷ ልክ ነበረች። ልክ እንደ ኦቴሎ በመሐረም ምክንያት ሚስቱን እንደገደላት እኔም በቀዩ ቀበቶ ምክንያት ራስሽን ለመግደል እንድትሞክር ያደረግኩሽ አይደል? እውነቱን ንገሪ። ይበቃሃል፣ ይበቃሃል። ተው በቃ፣ ተስፋ ቁረጥ፣ አቁም፣ እረፍ፣ እረፍ። ይበቃሃል፣ ይበቃሃል። እንደውም አሁንም በድጋሚ እያዋሸሁ ነው። ከውሽማዬ ጋር ማግጬብሃለሁ። እንደዚህ አትበይ፣ እንደዚህ አትበይ። በቃ እላለሁ፣ አዎ እላለሁ። ምን አገባህ እልሃለሁ። እስከ ጠየከኝ ድረስ እንዲህ እልሃለሁ። ገባህ አይደል? መቼም ቢሆን ውሸቱን ከእውነቱ መለየት አትችልም። ለሰራኸው ስራ ቅጣት ይሄ ነው። እሺ፣ ውሸቱ ምንድን ነው? እውነቱ ምንድን ነው? አታውቅም። በጥርጣሬ ተቃጥለህ እንድትሞት እፈልጋለሁ። የተፈጠረው ነገር በሙሉ ያስጠላኛል። ውሸት አልወድም፣ እውነትም አልወድም። ያለፈው ህይወት ያስጠላኛል። ያቺ ምሽት ታስጠላኛለች። በቃ ሁሉም ነገር ያስጠላኛል። በቃ Ha ha ha!
በቃ ነው። በጣም አመሰግናለሁ። እሺ ምን ላድ? አዘነሽልኝ ነው? አይ በሱ ምክንያት አይደለም። እሺ በቃ ችግር የለውም አታስቢ። አመሰግናለሁ። አመሰግናለሁ። አንዴ ልትቆም ትችላለህ? አንቺ ግን እየቀለድሽ ነው? ግን ለምንድን ነው ያስቆምሽ? የስድስት አመት ልጅ ነበር። አደጋ ሲከሰትብኝ ማለቴ ነው። ካደጋው የተረፈኝ ደግሞ ይሄ ነው። ይህ ፈጣሪ በጣም አዝናለሁ። እኔ እንደዚህ ያልመሰለኝ ነበር። እስካሁን ድረስ ያለማቋረጥ እግርህን ብቻ በማየት ይቅርታ ልል እፈልጋለሁ። ያው ሁለታችንም የጋራ ያለን ነገር ነው ብዬ ስላሰብኩ ነው። እና በቃ ያው ልዩ እንደሆንክ የሚሰማህ ነገር አለ አይደል? አንድ አይነት ጣፋንታ መጋረት ማለት እሺ፣ እንደዛ ነገር ምርት ባለ ዛራ ባላል ስለተዋወቁ ደስ ብሎኝ። እኔም ምን መሰለሽ ዛራ፣ ስልክሽን ልሰጪኝ ትችያለሽ? ስልክሽን ያልከው ለምን? ያው ቅድም ማየውን ነገር ተናግሬ ስላስቀየምኩሽ ለሱ መካሻ እንዲሆን ብዬ ነው ብጋብዝሽ። አይ እንደዚህ ማትበል ምንም አላደረከኝ። አንተም አላወክም ነበር። እሺ የሚቀየር ጎማ ስለሰጠሽ ለሱ መካካሻ ቢሆንስ? ይህንን ያህል ከቁም ነገር አትቁጠረው እንጂ ምን። እሺ እንግዲህ አሁንስ ምን እናደርጋለን መሰለሽ? እሺ የኔን ስልክ ሰጥሽና ምናልባት አንቺን ትርፍ ጎማ ካስፈለገሽ ትደውይልኛለሽ። መቼም ካንተ በፊት ጋራጆች ቀድሞ እንደሚደርሱልኝ አልጠራጠርም። እሺ እንግዲያውስ ምንም አይነት ከዚህ በላይ ስልክሽን የምቀበልበት ምንም አይነት ዘዴ የለም። ግን ደግሞ አንድ ከዚህ ከሄድሽ በኋላ በድጋሚ እንደማላገኝ ሳስበው ደስ አላለኝ። እውነቴ ነው። ትንሽ ክፍት መች ነው ያሰብከው ብለሽ ከጠየቅሽኝ፣ ያው ሁለታችንም ተመሳሳይ ዕጣ ፈንታ እንዳለን ካወቅኩ በኋላ ያው አሁን ብትደውይልኝ ስልኬ ይኖርሻል ማለት ነው። ያው እንግዲህ ስልክህን በቃሌ ለመያዝ ብዙም እንደማልቸገር እርግጠኛ ነኝ። ሄሎ። አቤት። ሁልጊዜ ከሰው ጋር ስትተዋወቂ እንደዚህ ነው ማለት ነው?
በዚህ ምድር ላይ እኔና አንቺ ብቻ እስከነቀደስ እንደማላቆም ነግሬሻለሁ ናሬ። በዙራሽ ያለው ሰው በጥቅላላ እንደምጎዳ ነግሬሻለሁ አይደል?